የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ድረስ እያልን ለሰአቱ የመራረጥ ናቸውን ዜናዎች ከዚህ እንደሚከተለው አርስቶቹን አስቀድመን እንጀምራለን ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃላሉ ጠቅላይ ሚኒስትር አብይ አህመድ በጋዜጠኛ ተመስገን ደሳሌ ላይ የአስር ቀናት የምርመራ ጊዜ ተፈቀደ በኦሮሚያ ክልል ውስጥ በሸኔት የያዛ እንድም ቀበሌ የለም አለ የክልሉ የጸጥታ ቢሮ ወደ ትግራይ ክልል ለሰብአዊ ድጋፍ የሚውል ከ187 ቢሊዮን ብር በላይ ተልኳል ተባለ 340 ኢትዮጵያዊ ቤተ እስራኤላውያን በሚቀጥለው ሳምንት ወደ እስራኤል እንደሚወሰዱ ተገለጸ የሚሉት ይገኙበታል አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል ላሉ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወታደራዊ አካዳሚ ለ69 ጊዜ በምክትል መቶ አለቃነት የሰለጠናቸውን የጥቁር አንበሳ ኮርስ መኮንኖቹን አስመርቋል በምርቃት ስነ ስርዓት ላይ የተገኘ የፌዴ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መስበራዊ መኮንኖ የኢትዮጵያ መኮንን መሆኑ ስታስቡ ጀግንነት አላማና የማይነጥፍ እውቀት ሊኖራቸው ይገባል ብለዋል ጀግንነት ከኢትዮጵያዊነት ማንነት የተወረሰ ነው ኢትዮጵያ የሚለው ስም ኢትዮጵያዊነት የሚባለው ማንነትና ህዝብ ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት እያንዳንዱ መኮንን ይጣበቃል ብለዋል ጠቅላይ ሚኒስትሩ ዛሬ የኢትዮጵያ የቁርጥ ቀን ልጆች ለመሆኑ የወሰናችሁበት የተሰጣችሁን ስልጠና በበቂ ሁኔታ ተቀብላችሁ የተመረቃችሁ ና ምክትል መቶ አለቃ የተባላችሁ በውስጣችሁ ብዙ ጀኔራሎች ብዙ የሀገር መሪዎች የአገር ኩራቶች የሚፈጠሩበት ታሪካዊ ለት ነው ሲሉም ለተመራቂዎቹ መልእክት አስተላልፈዋል በሚቀጥለው የህይወት ዘመናችሁ ሁሉ የማይረሳ ታሪካዊ ቀን ስለሆነ የዛሬ ምክትል መቶ አለቃዎች የነገ ጀኔራሎች እንኳን ደስ ያላችሁም ብለዋል ጠቅላይ ሚኒስትሩ የተመረቃችሁበት የኢትዮጵያ ወታደራዊ አካዳሚ ገዘፍ ያለ ታሪክ አለው ያሉ ጠቅላይ ሚኒስትሩ በሽት ሲጣ ላይ ኢትዮጵያን በወረረች ጊዜ ዱር ቤቴ በለው ነጻነት ኢትዮጵያ ነጻ ያደረጉና ነጻነትና ክብርና ያወረሱት አባቶች የወጡበት የጦር አካዳሚ ነው ዛሬ ተመራቂዎችም ከዚህ አካዳሚ መመረቅ በመቻላችው ድርብ ሀላፊነትና ኩራት ሊሰማችሁ ይገባል ብለዋል ጠቅላይ ሚኒስትር አብይ በጋዜጠኛ ተመስገን ደሳይሌ ላይ አስር ቀናት የምርመራ ጊዜ ተፈቀደ ውከትና በጥብጥ በማነሳሳት ወንጀል ተጠርጥሮ በስር ላይ በሚገኘው በጋዜጠኛ ተመስገን ደሳላይ ላይ የአስር ቀናት የምርመራ ጊዜ ተፈቀደ የምርመራ ጊዜውን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ መደብች ጊዜ ቀጠሮ ችሎት ነው የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያ ና የዋስትና ጥያቄ ውድቅ በማድረግ ነው የምርመራ ጊዜው ከግንቦት 192014 ጀምሮ የሚታሰብ መሆኑንም ችሎቱ ገልጿል አለፉ ሳምንት ሙስ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳላይ ለመጀመሪያ ጊዜ ፍርድ ቤት የቀረበው ማግስቱ አርብ ግንቦት 19 ነበር አርብ በለቱ ችሎት የተጠርጣሪው ጠበቃ ሄኖካክሪ ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ብለው ተከራክረው ነበር በዚህም ምክንያት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገን የዋስትና መብት እንዲያከብር ጠበቃው ጠይቀዋል የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው የችሎት ውለው የምርመራ ጅምር መሆኑን በመጥቀስ ጉዳዩ የሚታየው በአዋጅ ነው አይደለም የሚለውን አሁን መወሰን እንደማይቻል ገልጸዋል ይህን ተንተርሶም ፍርድ ቤቱ በጋዜጠኛ ተመስገን ጠበቃ በኩል የቀረበውን የዋስትና ጥያቄ ውድቅ አድርጎታል ፍርድ ቤቱ የፖሊስን የምርመራ ውጤት ለማድመጥ ለሚቀጥለው ሳምንት ሰኞ ግንቦት ያዘጠ ቀጥሎ ሰጥቷል በአዳራሽ በኩል የተሰየመውን የዛሬውን ችሎት በአካል ቀርቦ የተከታተለው ጋዜጠኛ ተመስገን ከሰ መብ ጋር የተያያዙ ሁለት አቤቱታዎችን በጠበቃው በኩል አቅርቡ አቶ ሄኖክ ደንበኛቸው በሚገኙበት ማረፊያ ቤት ንጹ ሸወርእና ሽንድ ቤት የለም ይህም ለተላላፊ በሽታ ያጋለጣቸዋል ሲሉ የመጀመሪያውን አቤቱታ በቃልለችሎት አሰምተዋል ጠበቃ ያቀረቡት ሌላኛው አቤቱታ ጋዜጠኛ ተመስገን በተያዘበት ሶስተኛ ፖሊስ ጣቢያ ያለውን የማረፊያ ክፍል የተመለከተ ነው ጠበቃ ሄኖክ ሰላሳ ሰው በሚይዝ ክፍል ውስጥ ከአራት 0 መቶ በላይ ታጭቆን ያለው ይህ ለጤናቸው አስጊ ነው ሲሉ ለፍርድ ቤቱ አስረድተዋል ጠበቃ ሄኖክ የጋዜጠኛ ተመስገን ልሳለኛ ያያዝ እንዲተካከል ትእዛዝ እንዲሰጥላቸው አሊያም ሀላፊው ቀርቦ እንዲያስረዱም አመልክተዋል ከአዲስ አባ ፖሊስ ኮሚሽን የመጡት መርማሪዎች በችሎት ለተነሳ ጉዳይ በሰጡት ምላሽ የስረኛ አስተዳደር አይደለንም የምርመራ ስራን የምንሰራው ብለዋል የተመስገን ጠበቃ ያቀረቡት አቤቱታ ቤቱታ የሰማው ችሎቱ ምርመራዊ ሰብአዊ መብታቸውን ባከበረ መልኩ እንዲከወን ዛዝ መስጠቱን ኢትዮጵያን ንሳይደር ዘግበዋል በኦሮሚያ ክልል ውስጥ በሸኔ የተያዘ አንድም ቀበሌ የለም ሲል የክልሉ ጸጥታ ቢሮ አስታወቀ በኦሮሚያ ክልል በፊትም ሆነ በአሁኑ ወቅት በሸኔ ቁጥጥር ስር የዋለ ወረዳም ሆነ ቀበሌ የለም ሲል የክልሉ ጸጥታ ቢሮ አስታወቀ መንግስት በአሸባሪ ቡድኑ ላይ የተሳካ ዘመቻ እያካሄድ ነው የኦሮሚያ ክልል አስተዳደር ና የጸጥታ ቢሮ ምክትል ኃላፊ ኮርኔል አበበ ገረሱ ለኢትዮጵያ ፕሬስ ድርጅት እንዳስታወቁ አሸባሪ የሸኔ ቡድን በኦሮሚያ ክልል የተቆጣጠራቸው ቦታዎች እንዳሉ ቢነገርም ቡድኑ ከበፊትም ጀምሮ እስካሁን ድረስ የተቆጣጠረው ወረዳ ቀበሌ ያለያምንም መንደር የለም መንግስት የህግ የበላይነትን ለማረጋገጥ በአሸባሪ የሸኔ ቡድን ላይ የወሰደ ያለው ዘመቻ ስሜት የተሳካ ሆኗል ብለዋል የሽብር ቡድኑ በኦሮሚያ ክልል የተለያዩ አካባቢዎችን ሙሉ በሙሉ ተቆጣጥሯል ተብሎ ትክክለኛ ያልሆነ ወረ ቢወራም አሸባሪው ሸኔ ሾልኮ ገብቶ ንጽዋንን ከመግደል ውጭ በፊትም ሆነ በአሁኑ ወቅት የተቆጣጠረው ዞን ወረዳ ቀበሌ ወይም ወንደር እንደሌለ ኮርኔል አበበ ተናግረዋል በአጥፊው የሸኔ ቡድን ሳቢያ ህዝቡ ሰላማዊ እንቅስቃሴ ማድረግ ተስኖት እንደነበር አስታውሰው በአሁኑ ወቅት በብዙ ቦታዎች ላይ ስርዓት እንዲከበር መደረጉ ያስታውቁት ለኮሮኔል አበበ ገለጻ አሸባሪ የሸኔ ቡድን የሃይማኖት ተቋማትን ጨምሮ ትምህርት ቤቶችንና የመንግስት አገልግሎት ሰጪ ተቋማትን ያወደመ ከግድያ ባለፈ ሰዎችን ከነነፍሳቸው ያቃጥለና ወደ ገደል ወደ ቡድን ነው ሴቶችን በባሎቻቸው ፊት የደፈረ ህጻናትን ጨምሮ እድሜያቸው 80 የሆናቸውን የሆናቸው አዛውንቶች የደፈረ ሰዎችን በማፈን ገንዘብ የሚጠይቅ እናትን ከነ እንዲሁም ልጅን ከእናት ፊት የገደለ ቤተሰብን በአንድ ቤት ውስጥ በሳት ያቃጠላ አጥፊ ቡድን ነው ከዚህ ቀደም ቡድኑ ላይ እርምጃ ሲወስደ የነበረ ቢሆንም የጁንታው ቡድን ወረራ በፈጸመ ጊዜ ሁሉን አቅሙን አገርን ከጥቃት የመከላከል ስራ ላይ ትኩረት አድርጎ ሲሰራ ሸኔማ ማንሳራራቱን በአገር ሽማግሌ ጨምሮ ወደ ሰላማዊ ትግል እንቅስቃሴ እንዲመለስ ቢጠየቅም አበባ በመሆን ሌላው ጫካ በመሆን የኩይ ተግባሩን መቀጠሉን በዚህ ምክንያት መንግስት ባደረገው ሰላም የማስጠበቅና ህግ የማስከበር ኦፕሬሽን በቡድኑ ላይ እርምጃ መወሰዱንና በዚህም ለበርካታ ጊዜ እጅ ሰጡና የመደምሰስ እርምጃ የተወሰደባቸው የሺ አባላት መኖራቸውን ኮሎኔል አበበ ገረሱ ጠቁመዋል ወደ ትግራይ ክልል ለሰብአዊ ድጋፍ የሚውል ከ ሰባት ቢሊዮን ብር በላይ መላኩ ተገለጸ ለትግራይ ህዝብ ሰብአዊ ድጋፍ የሚውል ከ187 ቢሊዮን ብር በላይ ወደ ትግራይ የተላከ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል የኮሚሽኑ የህዝብ ግንኙነት አቶ ደበበ ዘውዴ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት ለትግራይ ህዝብ የሰብአዊ ድጋፍ እርዳታን መንግስት እንዲደርስ መንግስት ትኩረት በመስጠት ምቹ ሁኔታዎችን ፈጥሮ ድጋፉ እንዲደርስ በማድረግ ላይ ይገኛል በክልሉ ለሚገኙ ሁለት ሚሊዮን ለሚደርሱ ህዝቦች የገንዘብ መድኃኒት የተመጣጠነ ምግብ እንዲሁም ምግብ ነክ ያሉ ድጋፎችን በማድረግ ዜጎች ለከፋ ጉዳት እንዳይደረጉ በማድረግ ረገድ ስራዎች እየተከናወኑ መሆኑን አስታውቀዋል ሰብአዊ ድጋፉ በርካታ ምግብና ምግብ ነክ ያልሆኑ ድጋፎችን ያካተተ መሆኑን ያስታውቁት እዛቶ ደበበ ሶስት ዓለም አቀፍ ሳይ ሰብአዊ ድጋፍ ተቋማት ምግብና ዳዲትን ጨምሮ በርካታ ድጋፎችን ለክልሉ ዜጎች በመስጠት ላይ እንደሚገኙ አንስተዋል እዚህም እስከ ግንቦት የመጀመሪያዎቹ ሳምንታት ድረስ ከ ሰባት ቢሊዮን ብር በላይ በጥሬ ገንዘብ ዝውውር በበርካታ ዓለም አቀፍ ሰብአዊ ድጋፍ ላይ በተሰለፉ አገር አካላት ለሰብዊ ድጋፍ አቅርቦት በአየር ትራንስፖርት ወደ አካባቢ ማመላለሳቸውን ተናግረዋል እንዳቶ ደበበ ገለጻ 2 ኪሎግራም መድኃኒት ቤት አቅርቦት ተለያዩ በተለያዩ አካላት ቀርቧል የተመጣጠነ ምግብ ለሚያስፈልጋቸው ወገኖች ደግሞ ከ492 በላይ ለኪሎግራም ሰብዊ አገልግሎት ለሚፈልጉ ወገኖች ድጋፍ መደረጉን አንስተዋል ምግብ ነክ ያሉ ንቁሳቁሶችን በተመለከተም በእነኝ ሰብአዊ ድጋፍ በሚያቅርቡት ድጋፍ በኩል 1143 ሜትሪክ ቶን ወደ ትግራይ መላኩን አቶ ደበብ አንስተዋል ሶስት መቶ አርባ ኢትዮጵያዊ ቤተ እስራኤላውያን በሚቀጥለው ሳምንት ወደ እስራኤል እንደሚወሰዱ ተገለጸ ጉዟቸውን ሲጠባበቁ የነበሩ ሶስት መቶ አርባ ኢትዮጵያዊ ቤተ እስራኤላውያን በሚቀጥለው ሳምንት በሁለት በረራዎች ወደ እስራኤል እንደሚወሰዱ የእስራኤል የኢሚግሬሽን አሊያህ ሚኒስትር አስታወቀ እነዚህ ጉዟቸውን ሲጠባበቁ የነበረ ቤተ እስራኤላውያንን ወደ እስራኤል የመውሰድ ጉዳይ ከፍተኛው ዝግብ ያስነሳ ጉዳይ እንደነበር ይታወሳል በተለያዩ ጊዜዎች የቤተ እስራኤላውያን ትክክለኛ አይሁድነት ጥያቄ ውስጥ በማስገባት ወደ እስራኤል እንዳይገቡ እስራኤል የሚገኙ የተለያዩ ቡድኖች ተቃውሞና ቤቱታ ሲያሰሙ የነበሩ ሲሆን የኢትዮጵያን ቤተ እስራኤላውያን መብት ተከብሮ ጉዞ እንዲፈ ስለተፈቀድላቸው ትውልደ ኢትዮጵያዊዋ የእስራኤል ኢሚግሬሽን ሚኒስትር ፒና ታምኖ ሻታ ከፍተኛ ትግል ስታደርግ ቆይታለች በዚህም መሰረት ለአመታት ወደ እስራኤል ለመሄድ በጎንደር ና አዲስ አበባ በሚገኙ የትራንዚት ካምፖች ሲጠባበቁ የቆዩ ሶስት ሺህ ኢትዮጵያዊ ቤት እስራኤላውያን ወደ እስራኤል የመውሰድ ኦፕሬሽን በሚኒስትሯ ከፍተኛ ትግል እንደሚቀጥልም ተናግረዋል ከሶስት መቶ አርባዎቹ ኢትዮጵያዊ ቤት እስራኤላውያን የሚቀጥለው ሳምንት ጉዞ ጋር በተያያዘም በአለም ዛይኒስት ድርጅት ሊቀመንበር ያኮቭ ሀጎል የሚመራ ሉካምቡድን በመጪ ማክሰኘው አዲስ አበባ እንደሚገባ ይጠበቃል በቀጣዩ ሳምንት የሚደረገው የ3 ቶ ጉዞ የመጀመሪያው በረራ 189 ሰዎችን ይዞ በቀጣዩ ረቡ እስራኤል የሚገባ ሲሆን ቀሪዎቹ 160 ሰዎች ደግሞ አሙስ በሚደረግ በረራ ይጓዛሉ ተብሏል የተወደዳችሁና የተከበራችው የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የምራረጥንላችሁ ዜናዎች እነኝህን ይመስሉ ነበር ስለተከታተላችሁን እጅግ አመሰገንን መልካም ጊዜ እንደሆንላችሁ እንመኛለን ሰላም